السلام عليكم ورحمة الله وبركاته. ودي تكبرات شو عند موشي نهت وشي بمجمرة بزو عند موشي نهت وش أستايت يسات وين برنا بإنيا بأمريكان ساعات بتوات يمقبات ينقر بزو سوتشن دي مچات شوال هنا. سلازي الله كالا من الوقت ساعتين سكي بزي ساعات دقموت النش نيونا اندولت كان من اهل سو ان شاء الله يمتشوالي ميلون النايلن لما نيوم زاري ياس كلا تشو بروغرام ويم لا ويا تشو ويم دقمو لا استلال فلا تشو يفلق كنت ملكت عند بتعام اسازاني هنا زينا يسمانو زاري بتواتو مالتنا بسعودي بإثيوبيا بمساسلو تحقو تاتر بسعودي أكوا بلاي بتعام أساسين نجروش يتكستونه وكزاوست عندو بتلايو أستعيت هتشو كمنجستجارة يتكعرنا يمي مسلاتشو ويم دقمو باتك علي الناس وما يفلقوا هتشوني هنو نجروشن يميادرقو علماء هتشن يسبسبو يماسر سرارو ይሄ ነገር በጣም ከልክ ያለፈ የሚታሰሩት ሰዎች ቁጥር በጣም እየጨመረ ሄዷል። ከዚህ አንጻር አንድ ሙስሊም እንደ አንድ ሙስሊም ለሙስሊም ወንድማማች ከመሆን አንጻር ወይም ሙስሊምም ባይሆን በእስልምናችን ማንኛውም አንጀስቲ ሆነ ወይም ፍትህ የጣሰና ፍትህን የለቀቀ ጉዳይ በሚፈጸምበት ወቅት እንደ ሙስሊም ዝም ማለት አይችልም። በዛ ጉዳይ ላይ የሚችለውን ነገር ማድረግ አለበት። ከዛ ውስጥ አንዱ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደነገሩን መራአ ሚንኩም ሙንከራን ፈሊዩገይርሁ ቢየዲሂ ፈመን ለም ይስተጢዕ ፈቢሊሳኒሂ ወመን ለም ይስተጢዕ ፈቢቀልቢሂ ወዛሊከ አድዐፉ ልኢማን ያሉት መራአ ሚንኩም ሙንከራን ፈሊዩገይርሁ ቢየዲሂ ፈኢን ለም ይስተጢዕ ፈቢሊሳኒሂ ፈኢን ለም ይስተጢዕ ፈቢቀልቢሂ ወዛሊከ አድዐፉ ልኢማን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ በህይወት ላይ ባላችሁበት በጣም ተገቢ ያልሆኑና እስልምናው የማይፈልገው ወይም ደግሞ ፍትሃዊ ያልሆኑና አላህ ሱብሃነሁ ወተዓላ የማይወደው ወይም የማይወዳቸው ተግባሮች በሚፈጸሙበት ወቅት ከቻላችሁ እና ፖዚሽናችሁ ከሆነ አቅሙ በሚኖራችሁ ወቅት በእጅ ከልክሉት ያን ነገር በማስቆም ደረጃ ማለት ነው። በእጅ ማስቆም የሚለው ሌላ تجمارينا بتام كذا كمن قيرو منكر ويم كمن قيرو مدفو نجر يباسا مدفو نجر يما يمتا بميهونبت وقتنا يانن مدفو نجر بارغت امياسوغدو اندهونه بارغت انينت بمن بمن ارغاغتبت وقت يمنوسدو رمجانو بزي گوداي لاي ان شاء الله لمثالي بكتلانتنا وديا بنبرو يا اباتنا يا لج گنيونت گوداي لاي ለምሳሌ አባት ልጁን በማስተካከል ጉዳይ ላይ እጅ መጠቀም የሚለውን አንስቼ ያ ግን ዝርዝር የሚያስፈልገው እንደሆነ እንደዚሁም ደግሞ በሌሎችም ጉዳዮች ላይ ከኃይል ጋራ በተያያዘ በአጠቃላይ ኢንሻአላህ ያ ራሱን የቻለ አንድ ርዕስ ነው። ግን እስልምናችን የሚያዘን አንድ ሰው መጥፎ ነገር በሚያይበት ወቅት ያንን መጥፎ ነገር ከቻለ በእጁ ይከልክለው በእጁ ካልቻለ በምላሱ ይናገር ብለው በምላስ መናገር በጣም ብዙዎቻችን የምንችለው ጉዳይ ነው። አንዳንድ ጊዜ ሰዎች ያሉበት ሁኔታ በምላስ መናገርም ራሱ የማያስችላቸው ነገሮች ሊፈጠር ይችላሉ። ለምሳሌ አንዳንዴ በምላስ በሚናገርበት ወቅት የሚታሰር ሰው ይኖራል፣ የሚገደል ሰው ይኖራል ወይ ሌላ አደጋ የሚደርስበት ሰው ይኖራል። እንደዛ አይነት ሁኔታዎች ላይ ካልሆነ በስተቀረ ማለት ከአቅሙ በላይ ካልሆነ በስተቀረ በምላሱ ቢያንስ በመናገር ይሄ ነገር ልክ እንዳልሆነ ማሳወቅ አለበት። ከዚህ አንጻር እኔ አሁን በሳውዲ አካባቢ ላይ የተከሰተ ያለውን የዑለማዎች ማሰር ጉዳይ በተመለከተ የምንችለው ነገር ምንድነው ብለን መወያየት መቻል አለበት። ምንድነው ልናደርግ የምንችለው ነገር? ለምሳሌ በዚህ በአሜሪካ አካባቢ ላይ የተለያዩ አክቲቪስቶች ወይም በመብት ጉዳይ ላይ የተጣሱ መብቶችን ለማስተካከል ጥረት የሚያደርጉ የተለያዩ ለምሳሌ ኢክና፣ ኢስና፣ ማስ ሌሎችም ኬር ምናም ይባሉ የተለያዩ ድርጅቶች አሉ። እነሱ በአሁኑ ሰዓት ይሄን ነገር ተነጋግረውበት በሳውዲ ኤምባሲ አካባቢ ላይ እንደዚሁም ደግሞ
وايت هاوس اكبابي لاي سلفوچن يازگاجو نو نا سلف بموطات هينن نغر تككل اندال هونا مناغر مچال اللبن يالو نو بتلي ري زاري هين نغر اندناغر ياسگددنج نا زاري يسماحوت خبر ويم دگمو گوداي مندنو በታዋቂ በሆኑ ተላላቅ ዑለማዎቻችን ከልጅነት ጀምሮ ሙሐደራዎቻቸውን ወይም ትምርቶቻቸውን እየሰማን የተማርንባቸው የሆኑ ተላላቅ ዑለማዎች ከዛ ውስጥ አንዱና በጣም ትልቁ አሸኽ ሰልማን አልዓውዳ ሰልማን አልዓውዳ የሚባሉት ዓሊም ናቸው። ይህ ዓሊም በተለያዩ ጽሁፎቻቸው ምን ያህል ዕውቀት ያላቸው መሆኑን በተለያየ ትምርታቸው በተለያዩ በሲዲ በካሴት በመሳሰሉት በሚያስተላልፉአቸው ትምርቶች እንዲሁም ደግሞ ቱዴይ ወይም ደግሞ አልየውም በሚል የዌብሳይት ቦታቸው ላይ በሚያሳልፉት ትምርት ላይ እንዲሁም የቻናል ነበራቸው ቲቪ ከመዘጋቱ በፊት ያንን ቲቪ እንደዚሁ ባላቸው ፕሮግራሞች በሙሉ የምንከታተላቸው ዓሊም ናቸው ከልጅነታችን የምናቃቸው ዓሊም። ይሄንን ዓሊምና እነሱን የመሰለ ዓሊሞች በአሁኑ ሰዓት የአቃቤ ህጉ በጧቱ ፕሮግራም በፍርድ ቤት ላይ እነዚህ ሰዎች የሞት ፍርድ ይገባቸዋል የሚል ጥያቄ ያነሳ እና የሞት ፍርድ ደግሞ ይገባቸዋል ሲባል ለሞት ፍርዳቸው የሚጠቅሷቸው የሆኑ ነጥቦች በጣም አሳዛኝ ናቸው። ከዛ ውስጥ ለምሳሌ ኮይት ላይ የሰዎችን የሆነ የመብት ምናምን መጠየቂያ ወይም ደግሞ አንድ የሂውማን ራይት ጉዳይ ላይ እንደዚህ የሚሰራ የሆነ ድርጅት አቋቋመ ወይም ነብዩን ሰለላሁ ዐለይሂ ወሰለም የሚሰድቡ የሆኑ በአለም ላይ ያሉ ሰዎችን ለማስቆም የተለያዩ ጥራቶች የሚያደርግ የሆነ በኩዌት ላይ የሆነ እንትን አቋቋሙ በጣም የሚያስቁ የሆኑና ለክኛ በእኛ ሙስሊሞች ላይ በፊት የኢትዮጵያን ሙስሊሞች የመፍቲያ ፈላላጊ ወንድሞቻችን በታሰሩ ጊዜ ያቀርቧቸው የነበሩ የተለያዩ እዚህ ግባ የማይባሉ ምክንያቶች ምንም ከሰው ልጅ ጋር የማይሄዱ በጣም አሳዛኝ የሆኑ አይነት እንትኖች ማለት ነው ኮዞች ምክንያቶች የሚያቀርቧቸው ማለት ነው። ለማንኛውም እንዲሁ አንዳንዶቹን ለማስተዋወስ ያህል አንዳንዶቹን ኢንሻአላህ እኔ ላቀርብላችሁ እችላለሁኝ ማለት እንደ ክስ አድርገው ያቀርቡበትን ማለት ነው በነ ሼክ ሰልማን አልዓውዳና እንደዚሁም አብሯቸው ባሉት ዑለማዎች ላይ ማለት ነው ወይም ደግሞ ዱዓቶች ላይ በአጠቃላይ እነርሱን የማይስማማቸው የሆኑ ሰዎች ላይ ያወጡት የሆነ አልባሌ የሆነ ህግ ነው። طيب اوكي በነገራችን ላይ እኔ ወደ እንትኑ ከመምጣቴ በፊት ባለፈው ጊዜ ነካ ያደረግነው ነገር ነበር በተለይ ይሄንን ነገር እኛ መናገር አለብን በሚልበት ወቅትና ማድረግ ምን ይችላል ነገር ማድረግ አለብን ስንል እንደ ሙስሊም ያንዳንዱ ሰው ያንዳንዱ ሙስሊም ለአንዱ ሙስሊም ወንድም ነው። ሙስሊም ብቻ ለሆነ አይደለም እስልምናችን የሚያዘን ሙስሊም ላልሆነም ህብረተሰብ መጥፎ ነገር ወይም በደል ነገር ሲደርስበት አንድ ሙስሊም ያንን ነገር የመከላከል ኃላፊነት አለበት። እንደ አንድ ሙስሊም የተሰጠው ኃላፊነት ሌላው ቀርቶ በመንግስት ደረጃ አስተዳዳሪ በሚሆንበት ወቅት በቤተሰብ ደረጃ አስተዳዳሪ በሚሆንበት ወቅት በጎረቤት አካባቢ ባሉት አንዳንድ የሆኑ የተለያዩ ድርጅቶች መሃል በእድር ሊሆን ይችላል በእቁብ ሊሆን ይችላል በምንም ይገናኛቸውን ሰዎች መሃል ተገቢ ያልሆኑ ማንኛውም ድርጊቶች ሲደረግ ለምን ብሎ ሊነሳ ይገባል አንድ ሙስሊም። ይሄ ኮመን የሆነና ወሳኝ የሆነ የእስላም ጉዳይ ነው። ነብዩ ሰለላሁ ዐለይሂ ወሰለም አልሙስሊሙ አኹል ሙስሊም ላ ይዝሊሙሁ ወላ ይህቂሩሁ ወላ ይስሊሙሁ ወወካሉ በኋላ አልሙእሚኑ ሊልሙእሚኒ ከልቡንያን ይሽዱ ባዕዱሁ ባዕዳን ያሉት በተለይ ሙእሚን ለሙእሚን ያኒ አንዱ አንዱን የሚደግፍ ነው ብለዋልና እንትን የለንምኛ ቦርድ የለንም ይሄ ነው ተብሎ ከዚህ ክልል ውጪ ያለ ወንድም እና የሚባል የለም። ማንኛውም ላኢላሃ ኢላላህ ያለ ሁሉ ወንድማችን ነው። ስለዚህ በአለም ላይ የፈለገ የነገር ይስራ ሰውየው ጥፋትም ሊያጠፋኩ ይችላል ግን ያ ጥፋቱ ከእስልምና ስካላ ወጣው ድረስ ለሱ ፍትህ ይገባዋል። ስለዚህ በጥፋቱ ልክ ነው ኢቭን ሊቀጣ እንኳን ካስፈለገ ፍርድ ቤቱ በትክክል ይሄ ነው ጥፋቱ ብሎ አስቀምጦ
በዛ ጥፋቱ ነው ሊቀጣው የሚችለው ከዛ ውጪ ባለ ግን ዝም ብሎ በዘፈቀደ የተወሰኑ አሚሮች ወይም ደግሞ መሪዎች በሚያደርጓቸው የሆኑ የተለያዩ ኢፍትሃዊ የሆኑ ምክንያቶች ሙስሊሞች እንትን ሊሉ አይችሉም ሊጎዱ አይገባም በዛም ምክንያት ሌሎቻችን ደግሞ ዝም ልንል አይገባም ስለዚህ ان شاء الله النيابه العامه السعوديه تطلب بالاعدام يميلون حساب ان شاء الله زي قاهون اغينچوالو لمندنو يهنن شخص سلمان العودان النا ابروت يالوتن سوچ ل يموت فرد اندي فردو باچو يميفلغوت گلصناو ويم دگمو يموت فرد يفردبت بلو يمياناسواچو كوزوچ ويم يمياناسواچو نطبوچ من مندناچو በጣም የሚገርሙናቸው ብያቸዋል አንደኛውና የመጀመረው ከ37ቱ እንትኖች አንደኛው በጣም የሚያስቅና የሚገርም ማለት እንደውም የሚያሸልም የሆነው ማለት ነው የሚያሸልም የሆነው በኩዌት ላይ ኩዌት አካባቢ ላይ የነብዩ ሰለላሁ ዐለይሂ ወሰለም በተለያዩ ሁኔታዎች የሚሳደቡ የነብዩ ሰለላሁ ዐለይሂ ወሰለም ስም አንስተው አንዳንድ ነገር የሚሉ ሰዎችን ለመቆጣጠርና እንደዚህ አይነት ነገሮች እንዳይፈጸሙ ለመከላከል መብት ጉዳይ ላይ የነብዩ ሰለላሁ ዐለይሂ በአጠቃላይ የዲን ሐሳብ እየተነሳ በሌሎች አንዳንድ ነገር እንዳይደረግ እሱን ለመከላከል የአንድ ድርጅት አቋቁመዋል ኩዌት ላይ የሚል ነው ይሄ አሁን ምን ትሉታላችሁ በቃ እኔ ይሄንን ሐሳብ سنሰማ ምንድነው ምንለው يعني ይሄንን በማድረጉ አንድ ሰው ለምንድነው የሞት ፍርድ እንዲፈረድበት የሚያደርገው ይሄንን ማንሳቱ ራሱ እንደ አንድ ሙስሊም የሚገርም ሆኖ ነው ምናገኘው ማለት ነው ይሄ አንዱ ነው ሌሎችም ነጥቦች አሉ ግን ይሄንና ይሄን መሰል የሆኑ ሐሳቦች ተነስተው ነው እነዚህን ዑለማዎቻችንን ለሞት ፍርድ ይገባቸዋል ወይም የሞት ፍርድ ይገባቸዋል ተብሎ የሚጠቀስባቸው ማለት ነው አፍዋን እንትኑ የጠፋብኝ አስቸገረኝ ይሄ 37ቱ ነጥቦች የያዘው እንትን አልከፈት አለኝና ነው ሶሪ الحمد لله يا بابزانياو يا علماء اوچ لمثالي مكر بيت واناو يا عالم علماء اوچ مكر بيت يتنقساقسو نو مالت هي نجر لك ادلم يالو اندزيوم دغمو يتلايو قدم يالكواچو بامريكا اكابي يالو يتلايو يا مسلم يعني يا درجتوچ تلالق درجتوچ اند ايكنا اسنا ماس كير يمساسلو تلالق درجتوچ بمولو ይሄ ነገር የሰባዊ መብት ጉዳይ ላይ የሚንቀሳቀሱ የሆኑት አንዳንዶቹ በጣም ትክክል ያልሆነ ስራ እያሉ እየተናገሩበት ነው በዛው ልክ ደግሞ ከአንዳንድ በጣም በሚያሳዝን ሁኔታ ዑለማነን ተብዬዎች ይሄንን ጉዳይ ምንም እንዳልሆነና እንደውም ተገቢ እንደሆነ ለመንግስቱ የሚያጨበጭቡ የሆኑ ደግሞ ሰዎች አሉ። ይሄ ባለፈው ጊዜ ሸያጢን አልኢንስ ብለን የሰው ሸይጣኖች ብለን አንዱ ምናልባትም ዓሊም ሊሆን ይችላል ብለን የተነጋገርንበት ሁኔታ አለ። አንድ ከዛ ጋር የተያዘ ነጥቦቹን ኢንሻአላህ እስከማገኛቸው ድረስ በዚህ ጉዳይ ላይ አንድ ሼክ ዑሰይሚን አላህ ይርሐማቸው የተናገሯቸውን አንድ ሐሳብ ኢንሻአላህ ላስተውሳችሁ ምን ይላሉ በአለም ላይ ያለ ወይም ማንኛውም በአለም ላይ የሚከሰት የሆነ ዓሊም ሶስት አይነት ነው ይሉናል የዑለማዎች ይሄ ሼክ ዑሰይሚን አላህ ይርሐማቸው ሪያዱ ሳሊሂን የሚባለውን ኪታብ ሸርህ በሚያደርጉበት ወቅት ስለ ዒልም ባለው ባብ ላይ ወይም ባለው ቻፕተር ላይ ወይም ባለው ምዕራፍ ላይ በሚያወሩበት ወቅት ስለ ዓሊሞች ድልድል ምን እንደሚመስል ሲነግሩን ከዑለማዎች ውስጥ አሉ አንዳንዶቹ የሚያወሯቸው ነገሮች በሙሉ ከህዝብ
سميت غارا يميهدو ناتشو حزبوچ يودوتا لا يودوتم لمثالي حزبوچ باتقالاي عند حرام نجر ميهون حلالم نجر مانيوم نجر يهون ميادامطوت يسون يلب ترتا نو سوچ مياچبچوبت سوچ بتام كونجو نغغر تناغره طرو نو يبرتا يميلو باچون يهونو رئسوچن نو ميفلغوت ويم دغمو عند نجر حرام نا حلال يميادرغوت يسوچن فلاغوت بمايت نو ሰዎች በአጠቃላይ ምናልባት ብዙዎቹ ሰዎች የሚጣሉት አይነት ነገሮች ሆነው ካገኙ ያ ነገር حرام ሲሉ ታገኛቸዋለህ ወይም ደግሞ ሰዎች በጣም የሚወዷቸው ነገሮች ግን ከሆኑ እንደምንም አለ ሳልሰው ልክ አላህ ቁርአን ላይ እንደተናገረው ወኢነ ሚንሁም ለፈሪቀን እና يهودዎችና ሌሎቹ ምን የሚያደርጉት ነገሮች በመጽሐፎቻቸው ላይ ሲናገር ወኢነ ሚንሁም ለፈሪቀን يلوون ألسنتهم بالكتاب لتحسبوه من الكتاب وما هو من الكتاب ويقولون هو من عند الله وما هو من عند الله ويقولون على الله الكذب وهم يعلمون الان من ማለት ነው አንዳንዶች አሉ يلوون ألسنتهم ምላሳቸውን ዘወር ያደርጓታል بالكتاب ب መጽሐፉ ላይ ማለት ለምሳሌ የቁርአኑ አያት የሚናገረው ስለ አንድ ጉዳይ ከሆነ ያቺ ጉዳይ ደግሞ ሰዎች ምናልባት በአብዛኛው ሰዎች የሚያስከፋ ነገር ግን ሊስተካከል የሚገባው ከሆነ እነሱ ሰዎች እንዳይከፉ በሚል ያቺን የቁርአን አንቀጽ እንደምንም ብለው ሸፈፍ ያደርጓታል ማለት ነው የልውን አልሲነተው ማለት ምላሳቸውን ያንሻፍፉታል ቢልኪታቢ በመጽሐፉ ከዛ يلوون ألسنتهم بالكتاب لتحسبوه من الكتاب كمصحفو اندهونا اسباچو اندتسموت ادرغو نوغن بدن بادرغو ميانشافوت مكناتم قرانون يتقسوتا سلازي قرانون بميانببت وقت كلهم سو بيناغر هي سويه كقران نو بلو اندياسب يادرغال كذا بهالا غن ويقولون هو من عند الله وما هو من عند الله كالله نو هي نغر بلو سوتشن ለማሳመን እንደዚሁም ለማስረዳት ይሞክራሉ ግን ይላል አላህ وما هو من الكتاب እሱ ግን ከመጽሐፉ አይደለም ይላል አላህ Subhanahu Wa Ta'ala ስለዚህ ከሰዎች አሉ የዚህ አይነት ምላሳቸውን ያንሻፈፉ ከተለያዩ ጉዳዮች ጋራ በተያያዘ ሰዎችን ለማስደሰት ብቻ ሲባል የተለያዩ ጉዳዮችን የሚያበላሹ ያለ አላህ Subhanahu Wa Ta'ala ይነግረናል ويقولون هو من عند الله وما هو من عند الله ويقولون على الله الكذب وهم يعلمون ياوقوت يواشالو ياو የተለያየ ዓላማ አላቸው ከዛ ውስጥ አንዱ ጁምሁሩን ወይም ሰውን አብዛኛውን ህዝብ ማስደሰት ነው ስለዚህ አንዳንድ የዑለማዎች ባህሪ አለ ሁልጊዜ ዓላማቸው ምንድነው የህዝብን ትርታ ማዳመጥ ነው የህዝብ ትርታ የሚቀበለው ህዝቦች የሚደሰቱበት ነገር ከሆነ ያ ነገር አላህ ይወደዋል አይወደውም ነብዩ ሰለላሁ ዐለይሂ ወሰለም ይወዱታል አይወዱትም ቁርአኑ ይመቸዋል ወይም ከቁርአኑ ጋር ይሄዳል አይሄድም ይሄ የነሱ ጉዳይ አይደለም በዚህ አይነት መልኩ ያበላሻሉ ሁለተኛዎቹ የዑለማዎች አይነት ደግሞ የሱልጣን ወይም ደግሞ የመንግስት ልብ ትርታ አዳማጮች ናቸው እነዚህን ምን ይሏቸዋል ዑለማኡ ደውላ ወይም ዑለማኡ ሁኩማ ይሏቸዋል ያ በዛ ባሁኑ ሰዓት ላይ እየመራ ያለው መንግስት የሱ የልብ ትርታ ብቻ ነው የሚመለከታቸው ስለዚህ መንግስቱ ይሄን በሉ ሲላቸው ያንን እንደምንም ብለው ከቁርአኑም ከሐዲሱም ጋራ አጣመው አመቻችተው ቀደም ባልነው መልኩ ምላሳቸውን ሸፈፍ አድርገውት ያአላህ ንግግር እንደሆነ የነብዩ ንግግር እንደሆነ አድርገው ያሳመኑን ሰዎችን ወደ መንግስት የሚጠሩበት የሆነ አካሄድ ነው መንግስትን የሚያስደስት ህዝብን ቢያስከፋው ባያስከፋው የራሱ ጉዳይ እንደምንም ብሎ ግን ሰዎች እንዲያምኑላቸው በተለያዩ የቁርአን አንቀጾች በተለያዩ የሐዲስ ንግግሮች አስመስለው አንሻፈው በደም ባድርገው መንግስትን የሚخدمበት ነው ግን አላህ Subhanahu Wa Ta'ala እነዚህን ሰዎች ምንድነው የሚላቸው ها انتم هؤلاء جادلتم عنهم في الحياه الدنيا فمن يجادل الله عنهم يوم القيامه عمن يكون عليهم وكيلا عمن يكون عليهم وكيلا الله سبحانه وتعالى سورة النساء لي سووش قالو لا منغستاتوش ويم لا نزيه لا إليتوش لا يهونو سووشن لم يمرو لهونو سووش لنسو بيتشا يمياغو بددونا ينسون مانن يوم تفاتن اندامنن بلو ترو نگرن لما البس يميت ارو مالتنا اندامنن بلو يتنا اقروات شون نگروش تفات بميونو بطوقت يان تفات ملك لما سمسل
قلتنا ويم دقمو عند حزب المياس قطة لحزب ما يمش ويم بدل يقلبت ندزي اهون دالنو عينت يتلايو علماء وشن ماسر مقرف ما بارر كاقر يمسا سلوث نقروش لي يميق جزي هنا تقبار مسرات مالتنا بالفو جزي عند مسالي بيتو بياتشن لي ان واندمو اناو بكر واندمو موشي مفتيها فلالي قوشو ستا سارو عندان درو تشاتشن الله أكبر بلو سلف ميوت أونسو من يادرقون ببركة علماء وشنان تبيي وش الله أكبر مالت ترقومو بلو مالتنا بلو ده من قست يترقومو لمن قست سووشن ويم سلفن يوشن اندي بدل ويم دقمو دولاون بمانسات قد دايلاي منم اجون انداي سبسب يتلا يترات سيادرقون ببر ويم من قست ميادرقاتشون تفاتوش بملكام لمال لابس ترات سيادرقون ببرا سلاز يزا عينة علماء وش مالتنا علماء الحكومة ويم علماء الدولة إهين شيخ عثيمين الله يرحمه شو بدم بزرزر زالي ياسكم تطال إيه مالت مالتنا ما نين يوم أصابات شو نعلامات شو يا منجست ترتان ما سرستنا ويم يا منجست هجن ما سفت سمنا يا منجست على بالينا زيجبو ما يبالو ويم كسلم النوغار يا ما يهديون أساسها سوتشن لا سوتش على اللي عدرجو ما كربنا إهين وبك علامات شو مالت الله سبحانه وتعالى كان دنزي عينة علماء وش كان دنزي عينة أستاذ كان دنزي عينة دعاة وش الله يتبكن إيه ولا تنيان ليلو الله سبحانه وتعالى يمي فلقات شو نبيهم صلى الله عليه وسلم يمي ودوات شو يهونو نتبو شن بيتشا يمي أدامتونا شو نزي علماء الملة ويم الأساتذة الملة نزي يا أستاذ وشم هونو شيخ وشم هونو دعاة